የተባበሩት መንግስታት ድርጅቶችና ጻፊ ያሉት የተባለው ነገር ለተኳቸው እነዚህ ጎጥ ናቸው ተመድ ስለሆኑ አይደሉም የተመሰረተኛ ስለሆኑ አይደሉም ይሄ አይነት ነገር በህግ እንዲጠየቁ የተደረገው ህግ ስለጣሱ ነው የሚለው መልእክት ተላልፎላቸዋል ስለዚህ ተኩ ተብሎ አልተኩም ከዛ ወዲህ እሳቸውም ያው ነገሩን ስለያዩት ዝም ያሉት ነገሩን እንደመስለው ይሄ ነው ሌላ በተላዩ ያለው ሀገሮች አምባሳደሮች ምን እየሰሩ ነው የሚለው እኛ አምባሳደሮች ከሞላ ጎደል እንከሳከሳሉ ግን ፐርፌክት ናቸው ማለት አይደለም ሁልጊዜም እንደምንለው አድሚት እናረጋለን እዚህም ሲንገመግም በዛ ደረጃ ነው ነገር ግን ቅድም አሁን ለንደን ብራስልስ ይያልኩ ማነሳቸው አካባቢ አሜሪካም ጭምር ከሞላ ጎደል እዚህም እዛ መንግስቃሴ ማድረግ ነገር አለ እንደምታቁት ብዙዎቹ ዲፕሎማቶች እዚሁ ከተማ ነው ያሉት ተመልሶ አሁን ይሰማራሉ በቅርቡ እዚህ ከአቅም ግንባታ እንትን ላይ ስለነበሩ ነው የተጽዕኖ ፈጣሪ ሰዎችም ጉዳይ ቅድም ከአፍሪካ ጉዳይ ጋር ነው የሚያያዘው ሚዲያው አቆ እንደሚያደርግ ኦቪየስ ነው እኛም ያልነው እኮ ቤዚካሊ ስለማያውቁት አይደለም ሴንሴሽናል እንትን ለመሸጥም ነው ሁለተኛ ሳይኮሎጂካል ስነ ልቦና ጦርነትም ለማድረግ ነው እዚህ ያለው ውጡ አሁን ውጡ ሲል የነበረው ኦልሬዲ ቆይቷል ውጡ ካለ እንግዲህ ኦልሞስት አሁን 3 ሳምንት እየሆነ ነው ሚገርመው እነዛ ደግሞ ውጡ ብሎ የሚሰብኩ ሰዎች አይወጡም ራሳቸው እዚህም አሉ አሁን አንድም እያሏቸው ነው ብዙዎቹ ብዙ ዲፕሎማቶችም አንድም ብለው እዚሁ ነው ያሉት ሂልተንም ሰፍረው ነበር አሁን ደግሞ ወደ ጣቢያቸውም እየተመለሱ ነው ብዙዎቹ ያሉት ሲያዩት ምንም ነገር የለም ውጡ ተብለን ነው ብለው ኦልሬዲ ተመልሷል ላቲኖች የተቀሩት እንደውም ትቷቸዋል አሁን ማለት ነው ግን መግለጫ ለዲፕሎማቲክ ኮሚኒቲ ተሰጥቷል አምባሳደሮቹ ከአንዴም ሁለተም ይሰጣቸዋል አሁንም ተራ በተራ እየጠራ ናቸው በየዳይሬክተር ጀነራሉ መግለጫ እየሰጠ ናቸው ነው እየነገር ናቸው ነው ያሉት አይ ምንም የለንም ማለት ጀምሯል አንዳንዱ አይ እንትን ያላልንም እኛ በደ አንዳንድ ሚዲያዎች በስተት አሁን በቀደም ሊቢያ ኤምባሲ ወጥቷል ብሎ አንድ ሚዲያ ዘገበ ነበር ስተት ነው አምባሳደሩ ትላንት ደውሎ በጣም ተቆጡ ረፍት ያሉ የተወሰኑ እንትኖች አሉን ግን እኛ አልወጣንም የመውጣትም ፍላጎት የለንም እንደዚህ አይነት አንዳንዴ በርግጥ ሴንሴሽናል ነገር ይለቁና ከዛ በኋላ ሬትሪት የማድረግ ነገር አለ እሱ ነው ያለው የኢትዮጵያና ሱዳን ጉዳይ ምንም ላይ አልደረሰም የሱዳን ጉዳይ ታቃላችሁ ሰሞኑን ሱዳን በሌላ ጉዳይ ላይ ስላለች የራሷ አሁን ውይይቱንም አልችልም የሚል ነገር ነው ያለው አይችሉምም ደግሞ አሁን ባላቸው ቁመና ቢችሉ ጥሩ ነበር የራሳቸው ውስጥ ሰርግ እንትን ላይ ናቸው ያሉት እሱን እስኪጨርሱ ምንም ነገር የለም የግድቡን አንችልም አይችሉም አሁን ምንም የሉም እኮ እነሱም ስራ ላይ ናቸው ሱዳን ስራ ላይ ስለሆነ ስራውን እስኪጨርሱ መጠበቅ ነው